እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ይላል JPS TV Worldwide. ዋን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ይላል JPS TV Worldwide. ሃይ ሳሚ እንደነ ዲንስ ሄሎ እስኪ ስምህን ለተመልካቾቻችን በማስተዋወቅ እንጀምር። እሺ ስሜ ሳሙኤል አለማዩ ባላለሁ። ስሜ እሺ ደን ስለራስ ነግረኝ። GPS search keyboard በመጫወት ነው ማገለግለው። እሺ እንዲሁም ከባንዶች ጋር ማገለግላለው ዩጎቾች ካዲስ ባንድ የሚባል ባንድ አለን። ብዙ ታይሚን በማገልገል ነው ማሳለፈው። ሌላ ደግሞ የባንድ ጥናት ምናምን 50 ነው ግን እዛ አሳልፋለሁ። ይሄን ይመስላል። አዎ በጣም ናይስ። እንዴት ነው ሙዚቃ መጫወት የጀመርከው? ሙዚቃ መጫወት የጀመርኩት ቸርች ውስጥ ነው። ቸርች ፓስተር ኤልያስ ቢባል ፓስተር ነበር እኛ ቸርች። ኦኬ። እና እሱ ነው ያስተማረኝ ቲዮሪውን አናሳየኝ ስኬሎቹን አሳየኝ ምናምን። ከዛ የለመድኩ ቸርች ኳየር ያስጠናው ወርሺፕ ላይ ተጫወትኩ ምናምን። እንደዛ ነው የጀመርኩት። ታስተውሳለህ ስንት አመት ነበር? ካልተሳሳት ኮ 14 አመቴ ምናምን መሰለኝ። እንደዛ ነው ነው። አሻውን ስድሜ ስንት ነው? ማይ ቴክ ጥያቄ ጠየቅ? አይ ችግር የለም። እድሜ አሁን 24 ፕሊዝ ዲስመንዝ ይዛሉ። ኦኬ ላይክ ዲስመንዝ ማለት አልሞላህም ገና 24? አዎ ታህሳስ 23 ላይ ነው 24 ነው። እሺ አሁን ደግሞ ጂፒኤስ ቸርች የመጣህበትን አጋጣሚ ታስተውሰዋል? ለመጀመሪያ ጊዜ ስትመጣ የመጣህበት አጋጣሚ እንዴት ነበር? አዎ አስተውሰዋለሁ። ከጆሲ ጋር ጆሲ ዮሴፋን አምረው ዘማሪ እሱ ነበር ያመጣኝ ጂፒኤስ። ፍራይዴ ቀን ነበር ፍራይዴ ጧት ፕሮግራም ላይ ነበር የመጣሁት። ፕሮፌት አሜሪካ ነበር ስመጣ። አልነበረ? ኦኬ እሺ። አይሚሹ ነበርች የፕሮፌት ባለቤት እሷን አስተዋወቀኝ ምናምን። በቃ ትቅር ፕሊስ ምናምን አለችኝ። ጥሩ ፊት አሳየችኝ ምናምን። በዛው ወጣው ቀረ። አዎ ባይ ዘ ዌይ እንትን ቸርችኛ ጋር ከመምጣት በፊት ሌላ ቸርች አይቼ ነበር ስትጫወት እና ነገር ያለው ከዛ ዊኒ ደስ ሲሌዲ ሲጫወት በመጣኛ ቸርች በመጣ ይያልኩ አዲ ላይክ ደፍሬ አንተ ማናገር አልቻልኩም ግን በመጣ ይያልኩኝ። ከዛ መተኛ ጋር ሳይ በጣም ነው ደስ ያለኝ። ያ በጣም አሪፍ ኦፖርቹኒቲ ነው ለኔ። ያ ከዛ ግን እንዴት ነበር ጂፒ ስትመጣኝ ነበርው አቀባበል እንዴት ነው በጣም አሪፍ ነበር። እንዳልኩሽ ፕሮፌት አልነበረም አይሚሹ ነበርች እንዳትቀላለችኝ ምናምን ሁሉም አገልግያዮቹ እዛ ያሉት ምናምን በቃ እንደነግሽ ምናምን ጥሩ ፊት ነው የሚያሳዩት ፋሚሊየር ናቸው ሁሉ እና ሆም ፊሊንግ አለው። የሆነ ቸርች እጅ ልጫወት አይደለም እዚህ ስቴጅ በጣም በቃ እንደልብሽ ነው እንደልቤ ነው ሆኖ ቸርች ሲሄድ ኪቦርድ በፈለኩበት ሰዓት አወጣለሁ ማጥናት ብፈልግ ማገልገል ብፈልግ እንደልቤ አሪፍ ፊሊንግ አለው በጣም። ስንት አመት ሆነ ማለት ነው ጂፒኤስ ከመጣ? ጂፒኤስ ብቻ ከመጣ? አሁን ጂፒኤስ ከመጣው የፊታችን ማርች ላይ 5 አመት ይሞላኛል። ኦ ረጅም አመት ነው። አዎ ቆየ ደስ ይላል በጣም። ያኔ እንግዲህ ላይክ ከ5 አመት በፊት ላይክ እንዲ አልበዛንም እኛም ትንሽ ይያለን ነበር የመጣው እና ላይክ ሙሉ ፕሮሰሱን ታቋለ ላይክ ትንሽ ይያለን። ከዛ እኔ ደግሞ ማስተውሰው ዴዲኬትድ ነበር በጣም ልክ እንደ ፕሮፌት ማለት ነው። ላይክ ትንሽም ሆነን ሶስቱንም ፕሮግራም በሰዓት ኦን ታይም ነበር የምትመጣው ላይክ እኔ መሰከራለሁ ስለነበረው ከመጀመሪያው ልክ እንደ ፕሮፌትም እንደዛው ሙሉ ሱፉን ለብሶ ላይክ ሙሉ ጉባኤ እንደሚያገለግል ኦቨርፍሎ ይያለ ነበር የሚያገለግለው እና አሁን ደግሞ እንደዚህ በስተን እግዚአብሔር ረድቶናል እና እስኪ ያለውን ከመጀመሪያ ጀምሮ ትንሽ ሆነን ያለነው እስከ አሁን ድረስ ያለው እንዴት ነው ጂፒኤስ አገልግሎት? አዎ እንዳልሽው ትንሽ ሰው ነበር እኔ ጆይን ሳረግ ጂፒኤስ የዛሬ 5 አመት ማለት በጣም ያ በጣም ትንሽ ሰው ነበርን። አዎ ግን በቃ ፕሮፌትም ይዘመው ደለ ሁላችንም አገልግሎቱ
የሚያገለግልበት ወይ ታማኝነቱ ለአገልግሎቱ እሱን ይያየሽ አገልግሎት ላይ ማለመጣት አይ ነው ስለዚህ ይያየ ነው ሰው ይወዛ እንደዛ ይያለ እየዘመረ ኦቨርፍሎ ይታየኛል ይያለ እየዘመረ መጨረሻ ላይ ያለው ምናምን ከግብጭ ያለው ነው አይለ ነበር ተዛ ላይ እና እንደዛ ይያለ ይያየ ነው ይያየ ነው especially JPS TV ከተከፈተ በኋላ ደግሞ ቅፍት ሌላ ታሪክ ነው አሁን ቦታ ጠቦን ስቃይ ሁሌ ደግሞ ይል ነበር መጨረሻ ላይ ሲቀመጡ ኑስ ይላቸው እንቢ ሲሉ ምን ነበር ቢሉት እዚህ በኋላ ቦታ ስለማታገኝ አሁን ችግር የለም ጠጋ ባይዲ ያምርም እነዛ ሰዎች እኮ አሁን ውጪ እየተቀመጡ አብሻቸው ነበር አይ ነው እና ብቻ ደስ የሚል ጊዜ ነበር JPS ሰላም ደስ የሚል ታይም ነበር በጣም እስኪ አሁን ደግሞ ትንሽ ሙዚቃ ተጫወትልና ፒያኖ ተጫወትልና ከዛ ለሚቀጥለው ፕሮግራም ይሄዳል። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ይላል JPS TV Worldwide። ዋን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ይላል JPS TV Worldwide። ዋው በጣም ደስ የሚል በጣም ነው የሚያምር የተጫወትከው ሙዚቃ ምንድነው ይባላል አሁን አምባሰል ስኬሉ አምባሰል አዎ በጣም የሚያምረው ቴንክ ዩ በጣም ደስ የሚል እሺ ወደ ጨዋታችን ነው መለስ አገልግሎት ከፕሮፌት ሄኖክ ጋር እንዴት ነው ቢታወቀው ነው በጣም አሪፍ ነው you know prophet ሁላችንም ቸርች አለን የሚቀርበው ሰው ነው ዲቴል የሚያቀርበው ደግሞ እውነት በጣም አሪፍ ነው አምልኮ ላይ እንደምታቂው ነው ፓሽን ነው የሚሆንሽ እንደውም ሙዚቃ ለመጫወት ለማምለክ በጣም የፍቅር ሰው ነው ከምልሽ በላይ ፐርሰናሊ ስለምንገናኝ ከሱ ጋር ብዙ ጊዜ ሪል ነው የውሸት ምናምን ሳይሆን ሪል ፋዘር ነው ይሄ አሰሪና ሰራተኛ መንፈስ ምናን ይለም ከኔና ከሱ ጋር እውነት ቢያዘኝም እንደ ልጁ ነው የሚያየኝ የምፈልገው ነገር ብነግረው በአባትነት ስፒሪት ነው ማለት ነው በጣም የፍቅር ሰው ነው በጣም ደግ ነው ጀነረስ ነው ኮምፓሽነር ሃርት ነው ያለው በቃ ኤግዛምፕል ነው የሚሆነው እሱ ለኔ ኤግዛምፕል ነው ሰውን ለመርዳት ሰውን ሰፖርት ለማድረግ ከሱ ብዙ ነገር ነው ማረው ማወራው ነገር ይገባናል ቸርች ላለን ሰዎች በጣም ኢቭን you know በቀበሌ ለቸርች የሚሰጡት ነው አንጫዎች ታቂያለሽ ቤት በመስራት የተቸገሩ ሰዎችን በመርዳት እና እንደውም አንዴ
تزيا لين نجر لينجرش ذا تشرش كبابي استوديو على قوادني يا استوديو نا كسوق عواكي يا رجل سوق كشرت سويت على كرا جيني نا هاي سلنا برت مش في تحتن تقرر بلو تنش نواك يا رجل كذا كلف أبو الله سلام بلو أقوم ودقيم سامي مسافر تعال لدل منا بلو طيقه كذا راو منا بيو أبشكوا كذا اللي تراش في ديني يا جدني نا بتعمي فكر صانو بتعمل إيش ما كسوق عواكي الكل من أسمع بتعم من لك أنا يمدت لك بلن ناقر بتعم بزوم الناقر أنا قال له بتعم لك أبات ما يمر لك عندنا ديس النورة سويت يمر يكعب بدل من عمن يمسلا تقولين لك دي ست كربونو يمر متثقو بروفيتن يمر ست كربونو متثقو نا هي على بالله شو بتك كلينو أنا يمي هنا تنش في تيجر تطوله ويكوستر ريك هاي كذا رجوم قبل تشاري لي نا بروفيت يمر بتعم يفكر سانو بتعم أنا إكسبلين ما رجعتش وي بتعم كله بيجي تاعك قليل بين በጣም ደግ ሰው ደግ ነው ሪል ደግ ነው ሰዎች እንደውም ቴሌቪዥን ላይ ምናምን ላይክ ቤት ሲሰራ ምናምን ሲያዩ የምር ለታይታ ነው የሚመስላቸው ግን አይደለም ላይክ ፐርሰናሊ ወርዶ እኛ ጋር ታች ላይ ያለ ልጆቹ ጋር ወርዶ ነው ያን ያክል የሚሰራውና የምር ከፕሮፌት ጋር ማግኘት በጣም ትልቅ ድል ነው ኢትስ አ ፕሪቪሌጅ እና ደግሞ ሁለታችሁ ደግሞ ከኢትዮጵያ ወጣችሁ ነበር አዎ እስኪ ስለሱ ነገር እንዴት ነበር በጣም አሪፍ ጊዜ ነው ያሳለፈው አምስት ቀን ምናምን ቆየ ነው አብረን እንደዛ አብረን ቆይተን አናቀም ላይክ ጣጣም ማጣም ሰዓት ማለት ነው ግን በጣም ነው ኢንጆይ አርጌ መጣሁት he really care about you እንታረጊው ነገር ምናምን እንትኑን አርግ እንደዚህ ከዚህኛውም አርግ ይሄን ብላና እንደ አባት ነው አክቲም ያረጋው ምንም ሌላ ሰው ጋር ያላየሁት ነገር እና በጣም እንደወደው ያረጋኝም ፐርሰናሊቲ ነው የሚገርም ፐርሰናሊቲ ያለው እዛ ዩጋንዳ ያሳለፍነው ጊዜ እንደው ሞር ክሎዝ እንድንሆን ያደረገን በጣም ነው ትሪት ያደረገኝ የነበረው መጀመሪያ ያለ ነው ምንም ምግብ ሲነሳ ራሱ እንትኑን አርግ ሳሚዬ እና ይለኛል ልክ ልጆቹን ትሪት በሚያደርግበት ወይ እና በጣም ደስ የሚል ጊዜ ነው ያሳለፍነው ዩጋንዳ አሪፍ ነበር እዛስ እንዴት ነው ሰዎች የነበራቸው አቀባበል በጣም አሪፍ ነበር አይደል አዎ እኔ በጣም አብሬው ስለነበርኩ እዛም ሄዶ መርዳቱን አላቀ በጣም ብዙ ሰዎችን ሰፖርት አርጎ ባይን ያየሁት ነገር ስለሆነ በቃ ሪል ነው አይሻ አትሸወጂም በምንም ነገር ዩ ነው እና ባይን ያየሁት ነው እዛም ሄዶ ሰው ኤክስፔክት የሚያደርገው ውጪ ሀገር ሲኬድ ዩ ነው ግን እዛ ሄዶ ሰዎችን ሰፖርት አርጎ ገንዘብ ሰጥቶ ለሰዎች ባይን ያየሁት ነገር እና በጣም አሪፍ ጊዜ ነው ያሳለፍነው ጋንዳ አደስ ይላል በጣም እስኪ እንደው ለክ ሙዚቃ ስትጫወት ረጅም አመት ሆነ ኦልሞስት ከ14 አመት ጀምሮ መድረክ ላይ ያጋጠመ ገጠመኝ ይሄን አረሰው የምትለው የሚያስቅ ነገር ሲካል ነገር ሁለት ገጠመኝ አላለኝ ሁለቱ ነው በጣም የሚያስቁት ልትላችሁ እሺ አንደኛው ቸርች እየተጫወትኩ ብዙም ያኔ ገና ልጅ ነገር ነበርኩና ስታንዱ በደንብ አለያዘም ነበር ታች ጥርሱና የኪቦርድ አዎ እና በጣም ሆቶ ነው አምልኮ በቃ ጭክጭ ከየተጫወትን እየተዘለለ ምናምን እየተመለከ እንግት እጂ ባዶ ነው ሳጣ ነገር አለ ከዛ ጉባኤው ማምለኩን አላቀሙ አንድ አራት ሰዎች ቀጣሉ እነሱም የቤተ ክርስቲያን መሪዎች ናቸው የታየው ታስተያየ ከዛ በዛች በልጅነት ጉልበቴ እንደምን ብድግ አርጌ ስታንዱ ለማስተካከል ተሞከረ ምናምን በጣም ድንጭ ነበር ካለፈ በኋላ ግን በጣም ለይሳቀ አይ በጣም ለስከው እንዴ ስታንዱ ወድቆ ማሰው ከዛ ግን ሲወድቅብ ታውቀው ወይስ ለጎንበስ ለማንጫው ጀመረ ለምን ነው ወደቀ ለማንሳት ነው እንጂ ምራራት እሺ ሁለተኛውስ ሁለተኛው ደግሞ ዩዝ ፕሮግራም ላይ ነው ፍላገር ይያለው ነውና ዩዝ ፕሮግራም ላይ እንደዛ አምልኮ በጣም ሆት ነበርና ሰው ያመለከ ምናምን በደም ወርሺፕ ሊደሩ በጣም ተነካ ከመልሽ በላይ ሊድም ያረጋው የሚዘምረው እየዘመረኝ ነበር ከዛ ኦሆ አለ ጮህና መድረክ ላይ ሮል አረገ ተገለበጠ ልክ ተገለበጠ ሲነሳ ማይኩ ከጁ አላለች እና እየተጫወትኩ በላይ ስትይለኝ ማይኩስ ከዛ ኪወርድ ብቻ ለሊ ይቀላ ከዛ የምስጋና ናዳ ከቤተ ክርስቲያን መሪዎች አንድ ማይክ በጣም ኤክስፔንሲቭ ነውና ዋየርለስ ማይክ ነበር አዳንከስ ግን ማይክ
አዎ ያስኩት ቀለብኩት በዘለ ኪቦርድ ውስጥ ሳውኩት ትጪው ዘልዬ ነው ያስኩትላ እና በሄራይ ቡድን ራሱ ለበረኛነት በዘጠኝ ይቀርላ የሙዚቀኞች ጨዋታ ሲኖር ለበረኛነት መታጨት አለም እና እሱ ነው በጣም ፈን ያጋጠመኝ ነገር አይ ነው መድረክ ላይ ሲያስተውል እሺ እንደው ቆይ ላይክ ለጋጥሙም ሳጋጥም ካፍቶ ይችላል ነው መድረክ ላይ ስትጫወት ጉባኤ ውስጥ አይተ እንደው የሚያስቅ ሞመንት አጋጥሞ ያውቃል አንተ ለክ ኪቦርድ ተጫወትክ ስቴጅ ላይ ሆነ ግን ጉባኤውን ስትተው የትም ጉባኤ ሊሆን ይችላል ግን የሚያስቅ ሞመንት አለ ሁሌ የሚያስቀኝ ነገር አለ ማለት በጣም ሳቀኝ ኮንትሮል አረጋለሁ እና ያ የሚያስቀኝ ነገር ጉባኤ ውስጥ የሚያመልኩ ሰዎች ላይሪክሱን የማያውቁት ሰዎች እና ማይም የሚያረጉት በአፋቸው ለማስመሰል መዝሙሩን እንደሚያውቁት እሱን አልችልም ማይጠቅ ሞታል አይ ነው በጣም የሚያስቀው እንግዲህ ሳሚ በጣም አሪፍ ቆይታ ያደረግን ነው ደሞ ከሙዚቃ ከመጫወት ባለፈ ዝማሪ በጣም እንደምትወዳቃለሁ እና እንደምትዘምርም አቃለሁ እና እስኪ ስለ ዝማሪ ትንሽ በለና ከዛ አንድ የምትወደው መዝሙር ራስ እየተጫወትክ ራስ ተዘምርልናለህ ማለት ነው እሺ ዝማሪ ያው በጣም ነው የምወደው the best way ጌታን ለማምለክ worship ለማድረግ ኢቭን ለመጸለይ መዝሙር ከፍቼ ነው መጸለይው ተጸልይ በቃ በጣም የምወደው ነገር ዝማሪ ነው ና ያው ግን ዘማሪ አይደለሁ ደስ ያለ ይዘምር በሚል ነው ዘምራ አይ ከሱም ትንሽ አለፍ እንደሚል አቃለ ና እንደዛ ስለዚህ አንድ ሰለ ነው ትጮትደናለህ ማለት እሺ ዋን ለጌታችንና ለመዳኔታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ይላል ጄፒኤስ ቲቪ ወርልድ ዋይድ
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ይላል JPS TV World Wide እና ባክ ቺነገር ክራሎ ያለስ ይላል ደም እኔ ምላው እስኪ ሰላሳሚ ሰዎች ቢያቆት የምትለው እና አንድ ነገር ነገርን ሰላኒ ሰዎች ይሄንን ቢያቆብ ለምታስበው ነገር እሺ ብዙ ቢያቆ ደስ ይለኛል ግን ሜጀር ምላው ነገር ልንገርሽ ሰዎች ለኔ ቢያቆ ደስ የሚለኝ ነገር ሳሚ በጣም እግዚአብሔር ይረዳው ሰው እንደሆነ እግዚአብሔር በጣም በጣም ብዙ ምህረት እና ብዙ ፍቅር ያሳየው ሰው እንደሆነ እግዚአብሔር እንዳሳደገኝ እድሜ እንደጨመረልኝ እግዚአብሔር ከሞት እንዳዳነኝ ቆሜ እንዳገለግል እድል ስለሰጠኝ ከትልቅ ሰዎች ጋር እግዚአብሔር እንደቀላቀለኝ አገልግሎት ለኔ ትልቅ እድል እንደሆነ የትም ቦታ ይጂ ብቻውት ክፍለ ሀገር ይጂ ብቻውት ውጭ ሀገር ይጂ ብቻውት የትም ቦታ ብቻውት እግዚአብሔርን ማገልገል ለኔ በጣም ትልቅ ነገር እንደሆነ እና እግዚአብሔር አባቴ እንደሆነ እግዚአብሔር ልጅ እንደሆነ አይ ነው ሁላችንም እግዚአብሔር ልጆች ነን ግን በቃ እግዚአብሔርን ያሳደገኝ እና ሰዎች እኔን ሲያዩ እንዲረዱ የምፈልገው ነገር እግዚአብሔር ምህረት በቃ ሰው እኔን ሲያይ መጀመሪያ እንዲያይ የምፈልገው ኦ ጌታ ምሮት ነው ጌታ እድል ሰጥቶት ነው እግዚአብሔር ከሞት አድኖት ነው ብለው ሰዎች እንዲረዱ ፈልጋለሁ እኔን ሲያዩ እኔን ፈልጋለሁ like ሳሚ በጣም ብዙ ሆነው ሰዎች ናቸው የሚወዱ በተለይ እኒ ቲኔጆች ምናምን በጣም በቃ like on Facebook ላይ TikTok ላይ ምናምን ነው ፕሮፋይላቸው በሰመ TikTok ይከፍታሉ ለአንተ ያላችሁ ፍቅር በጣም ለየት ያለ ነውና ከምን ይመጣ ነው ለታስባለ ይፍቅር ያው ጌታ ሞገስ ሆኖኝ ነው የምጫወተው ነገር እግዚአብሔር ፌቨር አርጎልኝ ነው እንጂ ምንም አዲስ ነገር ተጫውቼ አይደለም በጣም ጉብዝኛ አይደለም ትንሽ ናት ውቀቴ ግን በዛች ውቀት ላይ እግዚአብሔር ሞገሱን ሰጥቶኝ ነው ፌቨር ሰጥቶኝ ነው ሰው ዝም ብሎ ሰው አይወድም ዩ ኖ ስፔሻሊ እኛ ሶሳይቲ አከባቢ ሰውን መውደድ ከባድ ነው እና እግዚአብሔር በጣም ሞገስ ሰጥቶኝ ነው በሄድኩበት ቸርች የትም ቦታ ብጫውት ወይኔ ይሄ ልጅ ደስ ሲል እናምና ሚሉኝ Facebook ላይ ማአት ልጆች ቴክስት የሚያደርጉልኝ Telegram ላይ ማለት ኮንትሮል ማድረግ እስከማልችል ድረስ እንደዛ የሆነው ምክንያት ችዬ አይደለም በውቀቴ ምናን አይደለም እግዚአብሔር ምህረት እንዳልኩሽ እግዚአብሔር ምህረትና the favor of god እግዚአብሔር ሞገስ ሰጥቶኝ ሰውች በሰው ዘንድ ተወደድ ብሎኝ ነው የተወደድኩት እንጂ እኔን ልዩ የሚያደርገኝ ምንም ነገር የለም እና የመጀመሪያ ብዬ የምጠራው አንደኛው ምክንያቴ እግዚአብሔር ሞገስ እግዚአብሔር ምህረት ነው ደሞ ለካክፍላ ሀገር ይመጣሉ በጣም ጋና ትንንሽ ቲኒጅ እንትን ኪቦርድ መጫወት ጋና የጀመሩ ልጆች ምናምን ይመጣሉና እኔ ፐርሰናሊ ማቀው ላይክ አግኝታቸው መክራቸው ከዛ ትራንስፖርት ሰጣቸው ምናምን ነው መስኛቸው በብዛት ካክፍላ ሀገር የሚመጡ ልጆች አሉ እስኪ ስለነሱ ልጆች አንድ አይደለም በጣም ብዙ ሰው ስለሆነ ትንሽ ስለነሱ እስኪ ንገረኝ አዎ እንዳልኩሽ ጌታ ሞገስ ሰጥቶኝ ይወዱኛል ያ በጣም ይወዱኛልና ጂፒኤስ ይመጣሉ ቸርች ለማየት ጫወት አንድ ፐርፐዝሊ አንተ ለማየት ብሎ የሚመጣው ታም ብዙ ልጆች ናቸው ያሉት አዎ በጣም ልቤን የነካኝ ከሁሉ የሆነ ሩቅ አገር ስም ነው የጠራልኝ ስም አገሩን አላስተውሰውምና አሁን መጥቼ ዛሬ ላይህ ነው ቸርች የመጣውትና አሁን ከሰዓት ወደ አውቶቡስ ተራ ሄጄ ትራንስፖርት መለሳለሁ ወደ አገሬ ምናምን ሶ እዚ ፋሚሊ የለውም የሚያርፍበት ቦታ የለም just gps መጥቶ ጫወት አይቶኝ ምናምን ልሽት ኢቭን ብዙዎቹ ሪትም ይፈልጋሉ ቸርች መጠቀምባቸው ሪትሞች ምናምን ለብዙዎቹ ልክላቸዋለሁ በቴሌግራም ነው ይሄኛው ግን ኢቭን ፈርቶ ሪትምም አልጠይቀኝ እኔ ነኝ ልስጥህ ብዬ እና እኔም የሆነ ስቴጅ ላይ እንደዚህ ነበርኩ በጣም ሞዴሌ ማረጋቸው ሰዎች ነበሩ ሞዳቸው ሰዎች ኤክሳይትድ መሆንላቸውና እነሱ በዛን ጊዜ ጥሩ ፊት ስላሳዩኝ መጥፎ መሆን አልችልም እኔ ጋር ለሚመጡ ልጆች ጥሩ ፊድባክ ነው ማሳያ አሁን ለምሳሌ ማፊ መስፍን ዲንሳን ይቀኛውን በጣም ነበር ሞድ እና ኢቭን መንገል ላይ ሳይው አንድ ቀን ከዝኔ እየነዳ እየሄደ ልወርድ አረ ቆይ ላቁምል ብሎኝ እና እሱ ነው ሰላም ስለ ይዛኔ እሺ እንዴን በጣም ነው ሞድ ስለው አመሰግናለሁ እኔ አባት ብሎ አቅፎኝ እና ሀገር ጎኝ ፍቅር አሳይቶኝ እና ለክኔ ጋር ሲመጡ ትዝ ይለኛል ራሴ የድሮ እና በቃ
በጣም ነው እግዚአብሔርን ማመሰግነው አንድ ሰው ወደሃለሁ ሲለኝ ምወደድ ሰው አይደለሁም እግዚአብሔር ኬት እንዳነሳኝ ስለማቅ በጣም ግሬትፉል ነኝ ለእግዚአብሔር ሰው ወደሃለሁ አድናቂ ነኝ ምናምን ሲለኝ እስኪ በዚህ አጋጣሚ ለነዚህ ትንንሽ ቲኔጀሮች አንተ ጋር ለሚመጡ አንተ በጣም ፎሎ ያርጉሃል በጣም እና እስኪ ምን ትመክራቸዋለህ ፍቅርህን መግለጽ ከፈለክ በዚህ አጋጣሚ እስኪ ያ በጣም ነው የምወዳቸው ሁሉም የሚወዱኝ ነው actually ማውድኝ ነው ወድ ባይብል እንደሚመክረኝ እና አንድ ምክር አለኝ actually ለመብከር አልበቃውም ግን እኔ ለሚያዩ ልጆች ሜሴጅ ማስተላለፍ መፈልገው ሙዚቃ በጣም አሪፍ ነገር ነው ማጥናት በጣም አሪፍ ነው the bass ሙዚቀኛ መሆን በጣም አሪፍ ነገር ነው ግን ደግሞ ጌታንም ሚያዝ መንፈሳዊ ሙዚቀኛ መሆን ከሆሊ ስፒሪት ጋር ኢንተመሲ እንዲኖራቸው የሚጸልዩ ባይብል የሚያነቡ ስብከትም ይሰሙ አሁን ሮንግ ኢሜጅ አለ ቸርች ውስጥ ምን ሙዚቀኛ ወይ እግዚአብሔርን ቃል አይሰሙ ልክ ብለው ነው የሚወጡት ነው እንባል ከተጫወቱ እና አንዳንድ ሰባኪ አሁን ይገርማል እኛ ባንዳችን ተጫውተው እናን ሁላችንም ቁጭ ብለን ቃል እንሰማል ዋው ይላሉ አዲስ ነገር ነው እና ሁሉም ነገር ሁለተኛ ነው መጀመሪያ ኢየሱስ ነው መጀመሪያ መንፈሳዊ ህይወት ነው ደሙን ያፈሰሰልን በመስቀል ላይ ሞተልን የዘላለም ህይወት የሰጠን ብዙ ለታያረገልን ኢየሱስ አለ መጀመሪያ ኢየሱስ ከዛ በኋላ ነው ሙዚቃ ምንም ነገር ከጌታ መቅደም የለበትም በቃ ሙዚቃ መማራቸውን ማጥናታቸውን ምናን በጣም አፕሪሼት ማረጋቸው ግን መንፈሳዊ እንዲሆኑ ደሞ ፈልጋለሁ አቅራቢያ ያሉት ልጆች ዴሊ ነው መናገራቸው ይሄን ነገር እኔም ፐርሰናሊ ማቃቸው ልጆች አሉ እኛ ቸርች አዎ ቸርች ላሉት ልጆችም ይሄን ነው ብዙ ጊዜ መናገራቸው ትቢተኛ እንዳይሆኑ ሰው አወቀን ብሎ ቸርች ላይ እንዳይጠጉ አገልግሎቶች ላይ እንዳይጠጉ ታላላቆቻቸው እንዲያከብሩ እና ጌታን እንዲወዱ መንፈሳዊ ሙዚቀኛ እንዲሆኑ ሙዚቀኛ ብቻ ሳይሆን ቢኮዝ እንሰራው መንፈሳዊ ስራ ነው እግዚአብሔርን ኪንግደም ነው እየሰራን ያለ ነው ስለዚህ መንፈሳዊ እንዲሆኑ መንፈሳዊ ነገራቸውን በደንብ እንዲሰሩ መልእክት አስተላልፋለሁ። አዎ በጣም አሪፍ ነው ደስ ይላል። እሺ ሳሚ በጣም አሪፍ ቆይታ ያደረግን ያለ ነው ደስ የሚል ነገር ነው የተናገርከው የምርንም ተምሬበታለሁኝና አሁን ደግሞ የገና በዓል እንደመሆኑ መጠን እስኪ እንኳን አደረሳችሁ ምትላቸው ቤተሰብ ዘመድ ካለ እንኳን አደረሳችሁ በል። እሺ እህቶቼን የቶቼ ባሎች አሉ ለኔ እንደ ብራዘር ናቸው እና አንዷ ዚማት አንዷ ውጭ ሀገር ናት ሁለቱም እንኳን አደረሳችሁ ማለት ፈልጋለሁ ፕሮፌቴኒ ባለቤቱን እንኳን አደረሳችሁ ማለት ፈልጋለሁ ሁሉንም የክርስትና እምነት ተከታዮች መልካም ገና ማለት ፈልጋለሁ እና መሰግናለሁ እሺ እንግዲህ ተመልካቾቻችን ከዚህ ሙዚቀኛ ሳሚ ጋር ያደረግነው የባል ቆይታ ይሄን ይመስላል እንግዲህ እንደተዝናናችሁ እንደተማራችሁበት ተስፋ አደርጋለሁ ከቀሪ ደግሞ የጂፒኤስ ቴሌቪዥን የባል ፕሮግራሞች ጋር አብራችሁ እንድትቆዩ ጋብዛችኋለሁ መልካም በዓል ዳኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ይላል ጂፒኤስ ቲቪ ወርልድ ዋይድ